ሳላም ጤና ይስጥልን አድማ ተመልካቾቻችን ይህ ነጻ እንደበርት የመረጃ ጊዜያችን ነው በዚህ የመረጃ ጊዜያችን የተለያዩ መረጃዎችን ይዤ ተመልሻለሁ መረጃዎችን ወደ እናንተ እያደረስኩን ቆየው በለጠ ካሳ ነኝ እናንተ ማብራቸሁ እንድትቆዩ ከወዲሁ ትጋብዛለሁ ወደ አማራ ክልል አማራ ክልል የብልጽግና ስብሰባን የተመለከቱ ተጨማሪ መረጃዎች አሉን የለቱን ሌሎች መረጃዎች አሉን የመጀመሪያ መረጃ የምክክር ኮሚሽን የዛሬ የሰጠውን መግለጫ የተመለከቱ አጫጭር መረጃዎች እንዳያደርስ በሚቀጥለው ሳምንት በጋምቤላ በሲዳማ በሀረሬ በደቡብ ምዕራብ ኢትዮጵያ ና በድሬዳዋ ከተማ አስተዳደር ተመራጮችን የተሳታፊ ልየታ እንደሚያደርግ ገልጿል ተመራጮቹ ወይ ደግሞ በዚህ የሚመረጡት ተሳታፊዎች በኋላ ወደ ክልል ሄደው ተወካዮቻቸውን ይመርጣሉ ተብሏል ሂደቱን የመታዘብ ሚና በተመለከተ የኢትዮጵያ ሲቪክ ድርጅቶች የሃይማኖት ተቋማት ጉባኤ የፖለቲካ ፓርቲዎች የጋራ ምክር ቤት ይህንን ሂደት ይታዘባሉ ይከታተላሉ ተብሏል እንግዲህ ከዚህ ቀጥሎ የአጀንዳ ማሰባሰብ ወይ የአጀንዳ ልየታ ስራ ይሰራል ነው ያለው የኢትዮጵያ ምክክር ኮሚሽኑ ብሔራዊ ምክክ ኮሚሽኑ ከተቋቋመ አንድ አመት ሁኖታል የተለያዩ አገራዊ ችግሮችን ይፈታል ተብሎ ነው የተቋቋመው በዚህ ሂደት መሰረት እንግዲህ ተሳታፊዎችን አጀንዳዎችን በአገር አቀፍ ደረጃ የልየታ ስራ እየሰራው ኑሯል ባለፈው እንዳለው በሁሉም የሀገሪቱ አካባቢዎች በየወረዳዎች በተመረጡ ቀበሌዎች ተሳታፊዎችን እና የተሳታፊዎች የሚነሱ አጀንዳዎችን ሰብስቦ ወደ ማካከል ወይም አጀንዳ የማድረግ ስራ ይሰራል ተብሏል በመቀጠል የችሎት መረጃዎች አሉን የችሎት መረጃዎች በትላንትና ሁለት ለዛሬ ተቀጥሮ የነበረው የነ ጋዜጠኛ መስከረም አበራ ና ተጨማሪ ስድስት ተጨማሪ አምስት ተጠርጣሪዎች ጉዳይ በተመለከተ ዛሬ ፍርድ ቤት ቀርቦ ነበረ ፍርድ ቤቱ የሰባት ቀናት ተጨማሪ ምርመራ ጊዜያት ፈቅዷል። ያው በመረጃ ጊዜያችን እንዳል ነው እንግዲህ የሽብርና ሁከት የሁከትና የሚለው መዝገብ ወደ ሽብር የወንጀል መዝገብ ተቀይሮ ነው ይሄንን ይያሉ ያሉት በተናንትናው ጠበቆቹ ከዚህ ጊዜ በላይ ፖሊስ ለምርመራ የሚያስፈልገው ጊዜ የለም ደንበኞቻችን በዋስትና ሊወጡ ይገባል የሚል መከራከሪያ አቅርበው ስለነበር ለዛሬ የተቀጠረው የፖሊስን ና የጠበቆቹን ክርክር መሰረት አድርጎ ብይን ለመስጠት ነበር እንግዲህ በብይኑ ሰባት ተጨማሪ ቀናትን ፍርድ ቤቱ ፈቅዷል ማለት ነው ከዚህ ጋር በተያያዘ መምህር ሀይለማርያም ዘውዱም ዛሬ ፍርድ ቤት ቀርበዋል መምህር ሀይለማርያም ዘውዱ በወሉ ዩኒቨርሲቲ መምህር እንዲሁም በባህር ዳር ዩኒቨርሲቲ ደግሞ ሁለተኛ ዲግሪያቸውን እየተከታተሉ እንደሚገኙ ነው መረጃዎች የሚያሳዩ ዛሬ አራዳ የመጀመሪያ ደረጃ ፍርድ ቤት የቀረቡት መምህር ሀይለማርያም ዘውዱ አራት ጠበቆች ይዘው ነው ይግባኝ ያሉት በዚህ መሰረት እንግዲህ መምህር ሀይለማርያም የራሳቸውን ምላሽ ለፍርድ ቤቱ ሰጥተዋል እኔ የሃይማኖት መምህር ነኝ በተጠረጠርኩበት ወንጀል አልተሳተፍኩም የተያዝኩትም ለትምህርት በሄድኩበት ባህር ዳር ነው የተያዝኩት ከወሎ ዩኒቨርሲቲ ወደ ባህር ዳር ዩኒቨርሲቲ በትምህርት ላይ የተያዝኩት አሁን እዚህ በመቆየቴ የትምህርትና እና ሌሎች ተግባራት እየተቋረጡብኝ ነው ስለዚህ በነጻ ልሰናበት ይገባል የሚል አቤታም አሰምተዋል ይህንን በተመለከተ እንግዲህ ብይን ለመስጠት ማለት ነው ፍርድ ቤቱ ለግንቦት 14 ወይም ደግሞ ተጨማሪ ሶስት ቀናትን ጨምሮ ለሚቀጥለው ሰኞ ቀጥሯል ማለት ነው እንግዲህ መምህር ሀይለማርያም ዘውዱ በወሎ ዩኒቨርሲቲ መምህር ና በቮሩ ሜዳ የአካል ወልድ የጉባኤ ትምህርት ቤት መምህር ናቸው ባህር ዳር ነው የተያዙት ጉዳዩ በዚህ ልክ ነው ያለው ከጠፉ ከአራት ቀናት በኋላ ነው ከባህር ዳር አዲስ አበባ መኖራቸውን ባለፈው የተገለጸው አሁን በዚህ ልክ ይገኛል ባልድራስ ለእሁድ ግንቦታ ስራ ሶስት አንደኛ መደበኛ ጠቅላላ ጉባኤን በኢትዮጵያ ሆቴል አደርጋለሁ ብሏል አንደኛ መደበኛ ጠቅላላ ጉባኤውን በማደርግበት ሆቴል እና በቦታው ሁለት ሰዓት ተኩል ጀምሮ ስለሚደረግ ሁሉም የመገናኛ ብዙሀን ተገኝተው ለጉባኤው የሚዲያ ሽፋን ወይ ደግሞ የዘገባ ሽፋን እንዲሰጡልኝ ጥሪ አቀርባለሁ ብሏል የቅዱስ ሲኖዶስ ምላተ ጉባኤን በተመለከተ መረጃዎችን እናድርስ የቅዱስ ሲኖዶሱ ምላተ ጉባኤ ዛሬ ሰባተኛ ቀኑን ይዟል በዛሬው ከሚጠበቁ ጉዳዮች አንዱ የሹመትን ጉዳይ የተመለከተ ውይይትና ሹመትን በተመለከተ የነበረው አከራካሪ አወዛጋቢ ጉዳይ ነው ይሄ እንግዲህ ጉዳይ ከጠቅላይ ሚኒስትሩ እስከ ኦሮሚያ ክልል ፕሬዚዳንት ድረስ አስተያየትም ፍላጎቶችም የተንጸባረቁበት እንደሆነ እየተገለጸ ነበር ይህንን በተመለከተ ዛሬ ሹመትም ይሰጣል በሹመቱ ላይም ውይይት ይደረጋል የተባለው ጉዳይ ሌላ ጊዜ በቀጠሮ ተራዝሟል ብለዋል የመረጃ ምንጮቻችን እንደ መረጃ ምንጮቻችን ከሆነ በሚቀጥለው ሰኞ ይሄ ጉዳይ ይታያል በሚል ወደ ሰኞ ተራዝሟል ነው የተባለው እንግዲህ ይሄ ጉዳይ በተደጋጋሚ እየተገፋ ነው የሚገኘው አጀንዳው እንግዲህ የተለያዩ አካላት ፍላጎቶች ጭምር ያሉበት ስለሆነ ነው እየተገፋ ያለው ነው የሚሉት የመረጃ ምንጮች በዚህ መሰረት ጠቅላይ ሚኒስተሩ ከውጭ ያለው ሲኖዶስ እና ሀገር ውስጥ የነበረው ሲኖዶስ ሲቀላቀል ውጭ ያለው ሲኖዶስ እንደመጣ ሀላፊነቶችን ሲቀበል እዚህ የነበሩ ጳጳሳት በቁጥርም በድምፅም ይህንን መጠጥን ሳይደረግ መደረጉ ለአሁኑ ቅሬታ ፈጥሯል ብለው ባለፈው አባቶች ጋር መናገራቸውንም የመረጃ ምንጮች ጠቁመዋል ባለፈው የኦሮሞና የብሔር ብሔር ሲኖዶስ ተቋቋመ ተባለበት ጊዜም በተነሳው ዝግብ የኦሮሚያ ክልል አስተዳዳሪ አቶ ሽመልሳ ቢድሳ ከአባቶች ጋር ሲነጋገሩ በተመሳሳይ የኦሮሞ ኦሮሞ ጳጳስና አባቶች ውክልና ሹመት በሚጠበቀው ልክ አይደለም ይሄ መሆን አለበት የሚል እንግዲህ ፖለቲካዊም ፍላጎቶችን ጭምር ያሉ ጥያቄዎች ማቅረባቸው ተውና በእነዚህ ምክንያቶች የቤተ ክርስቲያን አባቶ ደግሞ ሹመት የሚሰጠው በቤተ ክርስቲያኗ ባለው አሰራር መሰረት የትምህርት ደረጃን የቤተ ክርስቲያኗን ስራዎች ና አሰራር መሰረት አድርጎ ነው የሚል መከራከሪያ እያቀረቡ ነበር ና በዚህ ምክንያት ተራዝሟል ነው የሚሉት አንዳንድ የኦሮሞ አክራሪ ሚዲያዎች ኦኤምንን ጨምሮ ጉዳዩ ያለስምነት ተበተነ የሚል ዘገባ እየሰሩ ነበር ይህን በተመለከተ የተበተነ ጉባኤ የለም አጀንዳው ነው እየተራዘመው ብለዋል የመረጃ ምንጮቻችን ይሄ ደግሞ እንግዲህ ቅዳሜና ሁድ በሚቀጥለው ቅዳሜና ሁድ ጉባኤው ለረፍት ቆይቶ ሰኞ የሚቀጥል ስለሆነ ነው ብለዋል ወደ ሸዋሮቢት መረጃዎቻችን እንሂድ ሸዋሮቢት ከተማ የሟቾች ቁጥር አስር ሸዋሮቢት ዙሪያ ማለት ነው ወደ ራሳ እና አሻር አካባቢ ተብሎ የሚጠሩ ማፉድ አካባቢዎች የሟቾቹ ቁጥር አስር ደርሷል ብለዋል የመረጃ ምንጮቻችን የመረጃ ምንጮቻችን አንድ የሃይማኖት አባይ ቄስን ጨምሮ የዘጠኝ ሰዎችን ስም ዝርዝር ለዩትዮን ውስጥ አድርሰዋል ምናልባት እንግዲህ በቤተሰቦቻቸውም በሌላ ምክንያት ስም ዝርዝር መጥራት አስፈላጊ አይደለም ግን የሟቾቹ ቁጥር 10 ደርሷል የቆሰሉ ሰዎች ቁጥርም አምስት ደርሷል ከነዚህ ውስጥ ደግሞ አንዷ በቤቷ ውስጥ የነበረች ሴት ነች የአካል ጉዳት የደረሰባት ብለዋል መከላከያ ሰራዊት ፋኖ አለበት በሚል ወደ እነዚህ አካባቢዎች በተለይ ማፉድ አካባቢ ተኩስ በከፈተበት ጊዜ ነው በመኖሪያ ቤቷ ውስጥ ይቺ ሴት ያካል ጉዳት የደረሰባት 10 ሰዎችም ሙተዋል። ከዚህ ጋር እንግዲህ በንብረትም በመሰረተ ልማቶችም የደረሰ ጉዳት አለ ብለዋል የመረጃ ምንጮችን ይህንን እንግዲህ እንደደረሰ በዝርዝር የምናቅርብ ነው የሚሆነው ዛሬ በተመሳሳይ አጋንበር ተብሎ በሚጠራው አካባቢ አልፎ አልፎ የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮቻችን ይሄ ከሸሮቢት ከተማ ወጣ ብሎ በሚገኝ አጋንበር ተብሎ በሚጠራ አካባቢ አልፎ አልፎ የተኩስ ድምጽ ይሰማል ብለዋል የመረጃ ምንጮች ይህንን ተከትሎ እንግዲህ በከተማው አካባቢ ያለው ድባብ ዛሬም ለሶስተኛ ቀን አስፈሪ ድባብ ነው ያለው ብዙ ሰዎች ከቤት አይወጡም ጥርጣሬ ያለ አስተዳደሩና የሀገር ሽማግሌዎች ጭምር በተለይ የሃይማኖት አባትን መገደል ተከትሎ ፋኑ ናቸው በሚል ከፍተኛ የሆነ ቁጣ ነው ያለው ይላሉ የመረጃ ምንጮች ሆኖም አሁን መከላከያ በከተማ ውስጥ እንቅስቃሴ አያደርግም የለም ወደ ላይ ወደ ተራራማ አካባቢዎች በመሆን ነው ፋንዎች አሉ በሚል ወደ አጋንበራ አካባቢም እንደዚሁ የከባድ ምሳሪያ ተኩስ ሲያደርግ የነበረው ብለዋል እንግዲህ እነዚህ የሞቱት ሰዎች አርሶአደሮች የሃይማኖት አባቶች እና ሴቶችን ጨምሮ በመኖሪያ አካባቢያቸው የተገደሉ ናቸው ብለዋል የመረጃ ምንጮቻችን ከዚህ ቀጥሎ እንደው ላስተያየት ያክል በመረጃ ዶክተር ለገሰት ሁሉ በትላንትና ሁለት በማህበራዊ ሚዲያቸው በተለይ በፌስቡክ ገጻቸው አንድ መረጃ መረጃ አስተየት አስተያየት ትችትም ሊባል የሚችል ነው እና አጋርተዋል እንደው ይህንን ጉዳይ አይቶ ማለፍ ምናልባት እንደ መንግስት የኮሚኒኬሽን ሚኒስትርነታቸው ጉዳዩ ምንድን ነው የሚል ነበር የሚለውን ማየትና ማንሳት ያስፈልጋል ይሄ እንደ መንግስት አቋምም እንደ መንግስት ፍላጎትም ሊታይ የሚችል ነው በሰጧቸው አስተያየቶች ምክንያታዊነትን የማይቀበሉ ብለው የፈረጇቸውን ሰዎች የሚሰሩትን አካላት ያንቋሽሻሉ አንድን ቡድን ወይም አካባቢን ብቸኛ ተቆርቋሪ አድርገው ሲቀርቡ በጣም ያሳዝናሉ ቆምንለት የሚሉትን ወገን ጥያቄ እንኳ በአግባቡን አይረዱም ደግሞ በአግባቡ አልተረዱም ይሉና የብልጽግና ጉዞ የመረፍ ጉዞ ነው ይላሉ ና በዚህ ውስጥ እንግዲህ የሚወጡ አስተያየቶች የሚኖሩት ምንድን ነው አሁን ይህንን አስተያየት ሰጡ ዶክተር ለገሰት ሁሉ የአስተያየት መስጫ ሳጥናቸው ተቆልፏል በዚህ ላይ አስተያየት መስጠት አያስችልም ስለ ተቆልፎ ወይም ደግሞ ስለ ዘጉት እንግዲህ ይህንን ስለ ሀሳብ ሌሎችን አይሰሙም ሌሎችን አያዳመጡም ሌሎችን የማይቀበሉ ብለው እንግዲህ እኛ ና እነሱ ብለው የፈረጇቸው አካላትን እንዲህ በአስተያየት ከሆነ እንደዚህ የሚሉት እሳቸው ለምድና የአስተያየት መስጫቸውን የቆለፉት የቆለፉት እንደ መንግስት ኃላፊነታቸው እንደውም የተለያዩ ሀሳቦች ሲመጡ ይህንን ሀሳብ ካስተያየት መስጫው ላይ እየወሰዱ የዜጎች ፍላጎት ምንድነው ምን እየተባለ ነው ብሎ እንደመተንተን የራሳቸውን ያስተያየት መስጫ ቆልፈው ሌሎቹ ላይ ግን ይህንን አስተያየት ሲሰጡ ይታያልና ይሄ እንደ መንግስት እንደ መንግስት ያው ሚኒስተር ለሐሳብ እና ሌሎችን ሀሳብ ለመቀበል ወይ ደግሞ የራስን ሀሳብ ለመስጠት በምን ያክል ዝግጅት ላይ እንዳሉ የሚያሳይ ነው እና ብዙዎቹ ጉዳዩን ውጫዊ ሲያደርጉ ወደ እሳቸውም ተመልሶ የሚሄደውን ይህን ጉዳይ የተመለከቱት አይመስልም እንደው በጠቅሉ ሲታይ አስተያየት አትስጡ አስተያየት መስጠትን ወይ ደግሞ አስተያየት ሰጪዎችን በሀሳብ መፈረጅን በዚህ ደረጃ እሳቸው ሲያስቀምጡ እሳቸው ለምንድነው ለምን አስተያየት መስጫቸውን የቆለፉት የሚለውን እንግዲህ ሁሉም ሰው ሊያውም የሚችል ነው ምናልባት ከዚህ በኋላ ቢከፈት እንኳ እስከዚህ ሰዓት ድረስ ያስተያየት መስጫ ቦታው ዝግ እንደሆነ ነው የሚያሳየው እንግዲህ አልተጠቀሱም በተደጋጋሚ መግለጫ በሚሰጥበት ጊዜ በስም የማይጠቀሱ አካላት ናቸው በመገለጫ ብቻ ወይ ደግሞ በባህሪያት እንደዚህ የሚገለጹት የሚሰሩት እና የሚያንቋሽሹ ወይ ደግሞ ላይ አስተያየት የሚሰጡ ወይም ትችት የሚያቀርቡ ሰዎችን ለማለት ነው የአንድ ቡድን ተቆርቋሪን እንላሉ ይላሉ ካሁን በፊትም ደግሞ ሌላውን አካል ሲያንቋሹ ይታያሉ በሚል ደግሞ እኛና እነሱ የሚል በተደጋጋሚ ሲያቀርቡ ነበረ እንግዲህ ይህንን አስተያየት ነው ወደ መቀሌ የሚወስደን መረጃ አለ መቀሌ የትግራይ ጊዜያዊ አስተዳደር ሰብሳቢ አቶ ጌታቸው ረዳ በትግራይ ክልል የሚገኙ የዞን የወረዳ አመራሮችን እንዲሁም ደግሞ የህብረተሰብ ተወካዮችን በመቀሌ ሰብስበው የጋራ ኮንፈረንስ እያደረጉ መሆኑን የመንግስት ሚዲያዎች ዘግበዋል በዚህ ላይ መልሶ ግንባታን በተመለከተ የሰላም ስምምነቱን በተመለከተ እና የሰላም ስምምነቱን አሟጦ በመጠቀም እና እድሎችን አለማባከን የሚሉ አጀንዳዎች እንዳሉበት ነው የመንግስት የሚዲያዎች ዘገባ የሚያመላክተው እንግዲህ ይህንን በተመለከተ ባለፈው ሳምንትም እንደዚሁ በትግራይ ተመሳሳይ ስብሰባ ተደርጎ ነበር የወረዳ የዞን ተወካዮች የተገኙበትን ስብሰባ አቶ ጌታቸው ረዳ መርተው ነበረ በዛም በመሩት ጊዜ ተፈናቃዮችን ስለመመለስ የሰላም ስምነቱን አተገባበር በተመለከተ ና አሁንም በአማራ ሀይሎች ና በኤርትራ ሀይሎች የትግራይ መሬት ተይዟል የሚለውን ሀሳብ ጨምረው ስምሪትም ሹመትም ሰጥተዋል የሚል መረጃ በወቅቱ ማቅረባችን ይታወሳል ለወልቃይትም ለራያም ላለማጣም ለጠለምት ታካቢዎችም ተመሳሳይ ሹመት መስጠታቸው ነው እዚሁ ላይ ትግራይ ላይ የሚያቆየን ሌላ አዲስ መረጃ አለ ይሄ መረጃ ምንድነው በ ትግራይ ክልል የህውሃት መሳሪያ ደብቆባቸዋል የተባሉ ቦታዎች ልየታዎች መሰራታቸውን ይህንን ተከትሎ እንግዲህ ይህንን በልየታው መሰረት ተከታዩን እርምጃ የሞሰር ስራ እንደሚኖር ነው የመረጃ ምንጮች የጠቆሙት። ይሄ የሆነው እንግዲህ ህወሃት በሰላም ስምነቱ መሰረት ያሉትን የከባድ መሳሪያ የቡድን መሳሪያዎች አስረክቧል ተብሎ በተደጋጋሚ ዘገባ ከተሰራ ይሄ መራሃ ግብርም ተዘግቷል ከተባለ በኋላ ነው አሁን ህወሀት ብዙ መሳሪያዎችን እንደብቋል የደበቀባቸው ቦታዎች ተለይተዋል በልየታው ና በመረጃው መሰረት አሁንም መሳሪያዎቹን ህወሀት እንዲያስረክብ ይደረጋል የሚለው ይሄ በሰላም ስምምነቱ እንዴት ይታያል ወደፊት አፈጻጸም ይኖረዋል ወይ በመረጃው የሚያድግ ከሆነ ወደፊት የሚታይ ነው የሚሆነው እንግዲህ በተደጋጋሚ ከዚህ ጋር በተያያዘ የኢትዮ ኒውስ የመረጃ ምንጮች የኢትዮ ምንጮች ይህንም በተመለከተ በማይጫውም በማይጫውም የበህዋ ታጣቂዎች እጅ የሚገኙ የመሳሪያ አይነቶችንም በደደቢት ቀጠናን በተመሳሳይ እንደዚሁም በተንቤና አካባቢ ያሉትን መመረጃ ስናደርስ ነበረ አሁን እንግዲህ ይህንን የሚያረጋግጥ መረጃ ነው አሁንም ህወሀት በርካታ የጦር መሳሪያዎችን ደብቋል የደበቀባቸው ዋሻዎች ወይ ደግሞ የጦር መሳሪያ ዲፖዎች ተለይተዋል የሚል መረጃ ነው እየወጣው ሌላ ሸገር ከተማን በተመለከተ እዚህ አዲስ አበባ ዙሪያ ጋዜጠኛ ኤልያስ መሰረት ያጋራው መረጃ አለ በተደጋጋሚ አዲስ አበባ ከተማ አስተዳደር ዙሪያ የሚፈርሱ ቤቶች አሉ በተለይ ሸገር ከተማ ተብሎ ከተቋቋመ በኋላ አሁን እንዲወጡ ያሉት መረጃዎች በጣም አሳዛኝ የሚሆኑት ቤታቸው የፈረሰባቸውን ሰዎች ማስጠጋት 15 ሽብር ና የሶስት ወር ስራት ያስቀጣል ይላል የጋዜጠኛው መረጃ ከዚህ መረጃ ጋር በተያያዘ ሰሞኑን ሰሞኑን ቤታቸው የሚፈርስባቸው ሰዎች የቤት ማፍረሻ የቤት ማፍረሻ ወይ ደግሞ ቤት የሚያፈርሱ የግብር ሀይል ወጪዎችን እንዲሸፍኑ ተደርገዋል የሚል መረጃም ሰሞኑን ሲሰራጭ ነበር ይሄ የሆነው ምንድን ነው ቤታቸው አይፈርስባችሁም ለልማት ለልማት ይህን ያክል ሽብር አምጡ ብሎ ግብረ ኃይሉ ሂዶ ብር ይጠይቃል በሚቀጥሉት ቀናት ደግሞ አፍራሽ ግብረ ኃይል ከዶዘር ጋር ወደ ቤታቸው ይሄዳል አይፈርስም ብላችሁ ነበር ሲባል የከፈላችሁት ብር ለአፍራሾቹ የቀናበልና ለግብረ ኃይሉ ወጭ መሸፈኛ ነው በሚል የግፍግፍ እየተሰራ ነው የሚል መረጃ ሰሞኑንም በስፋት ሲደርስ ነበረ አሁን ደግሞ የወጣው መረጃ እንግዲህ ቤታቸው የፈረሰባቸውን ሰዎች የአካባቢ ነዋሪዎች እንግዲህ አሁን ቤታቸው እየፈረሰባቸው ያሉት የመረጃ ምንጮቹ እንደሚጠቁሙት ማንነት ነው ማንነት ተኮር ነው እና እነዚህን ሰዎች ያስጠጋሰው ሰው 15 ሽብርና የሶስት ወር ስራት ይጠብቀዋል ነው የሚሉት ይሄ እንግዲህ የመጨረሻው ግፍ ነው የሚሆነው ከሰብዊነትም የወጣ የእርስ በርስ ግንኙነትንም ሰባዊነትንም አደጋ ላይ የሚጥል ነው ሰዎችን ማስጠጋት በዚህ ልክ የሚያስቀጣና የሚያሳስር ሆኖ ሲገኝ ለከተማውም ለወደፊት እድገት አሁንም ከተማው በዚህ አጠቃላይ የገጽታ እና የመረጃ ፍሰት መሰረት ምን አይነት ስዕል ይኖረዋል ያ ከተማስ የኢንቨስትመንት የሌሎች ብሄር ብሄረሰቦች የሌሎች ኢትዮጵያን መኖሪያ ያደርገዋሉ የሚለውን አሁንም በተደጋጋሚ አደጋ ውስጥ የሚከተ ነው ከዚህ ጋር በተያያዘ እንግዲህ በጠዋቱ የመረጃ ጊዜያችን ያነበበውን የኢትዮጵያ ስልምና ምክር ቤት የኢትዮጵያ ስልምና ጠቅላይ ምክር ቤት ያወጣውንም የጻፈውንም ደብዳቤ ጠቅላይ ሚኒስተሩ ሰሞኑን በዚህ አካባቢ ፈረሱ የተባሉትን የመስጊዶች ቁጥር የተመለከቱ መረጃዎችን በተደጋጋሚ ስናደርስ ነበር ና እዚህ አካባቢ ከፍተኛ የሆነ የግፍግፍ እየተሰራ እንደሆነ ነው መረጃዎች የሚያሳዩት ወደ ሱዳን መረጃ ስንሄድ የሱዳን ለዋላዊ ምክር ቤት ሰብሳቢ ጀኔራል አልቡራን ጀኔራል መሐመድ ደጋሎን ከሀላፊነት ማንሳታቸውን አስታውቀዋል በምትኩ ምክትል አድርገው ማሊክ አክራን የሚባል ሰው ሹመዋል እንግዲህ በሱዳን አንዶር የዘለቀው በደጋሎ ና በአልቡሃር ወይ በሁለቱ በፈጥኖ ድራሽ ና ጦር መካከል ጦርነት ከተቀሰቀሰ በኋላ ነው ሀላፊነታቸውን የለዋላዊ ምክር ቤቱ ምክትል ሰብሳቢ ነበሩ ደጋሎ የፈጥኖ ድራሽ ሀይሉን ወክለው ማለት ነው አሁን መነሳታቸው መነሳታቸውና በምትካቸው ምክትል መሾሙን ነው የመረጃ ምንጮች እየጠቆሙ ያሉት ከዚህ ከሱዳን መረጃዎች ጋር ወደ ኋላ መጣባቸው ይኖራል ወደ ባህር ዳር እንሄድና የአማራ ብልጽግናን የተመለከተውን መረጃችን እናድርስ እንግዲህ የአማራ ብልጽግና ኮንፈረንስ ከተጀመረ ዛሬ ሁለተኛ ቀን ይዟል በዚህ ኮንፈረንስ ወይም ስብሰባ ተሰብሳቢዎች ምንም አይነት ሞባይልም ሆነ ሌሎች የኤሌክትሮኒክስ መሳሪያዎችን ይዘው እንዲገቡ አይፈቀድላቸውም በዚህ መድረክ ላይ በዚህ መድረክ ላይ የላይኛው እና የታችኛው አመራር የተለያየ ጎራ ይዞ ነው እየተንጸባረቀ ያለው ነው የመረጃ ምንጮቻችን ትላንት ከሰዓት በኋላ የነበረውን የነበረውን ሁኔታ የተከታተሉ የመረጃ ምንጮቻችን የላይኛው እና የታችኛው አመራር የተለያየ ጎራ ይዞ ነው ያለው እንግዲህ በየላይኛው የሚሉት የክልል አመራር በአብዛኛው እና አንዳንድ ዞን አመራሮች ያሉበት ነው የታችኛው አመራር ሙሉ በሙሉ ጥያቄ ጠያቂ ሁኖ የህዝብ ጥያቄዎችን እያቀረበ ሲሆን የላይኛው አመራር አንዳንዶቹ ጥያቄዎችን ለመመለስ ሙከራ ያደርጋሉ በዞን በዞን ተከፍለው በገቡበት ጊዜ አንዳንዶቹ ደግሞ ጥያቄውን የሚጋሩት መሆናቸውን ይገልጻሉ ነው በዚህ ውስጥ የቡድን ውይይት እንዲመሩ የተመደቡ የክልል የካቢኒ አባላት የቡድን ውይይቶችን እንዲመሩ የተመደቡ የክልል የካቢኔ አባላት ወይም ባለስልጣናት የታችኛው አመራር የሚያቀርበውን ጥያቄ እንጋራዋለን በሚል ምላሽ እየሰጡ አይደለም ምላሽ እየሰጡ አይደለም ይሄ ደግሞ የተወሰኑ ሰዎች ብቻ ሀላፊነት ወስደው ምላሽ እንዲሰጡ ችግሩም ና የቀረበ ያለው ጥያቄ የተወሰኑ አካላት ብቻ እንዲመልሱት በማድረግ ሁሉም ሰው ጠያቂ ሆኖ ቀርቧል ወይም ደግሞ ያለውን ቅሬታ የሚያሳይ ነው የሚል መረጃ ነው እየደረሰ ያለው ይህንን ምናልባት እንግዲህ ይህንን ምክንያት በማድረግ ሊሆን ይችላል አመራሩ እኩል እየተራመደ አይደለም የሚል አስተያየት የክልሉ ውርሰ መስተዳደር ዶክተር ልቃል ከፋ ላይ እየሰጡ ነው አመራሩ እኩል እየተራመደ አይደለም የሚል አስተያየት ሰጥተዋል ተብሏል ይህም እንግዲህ ትላንትና ፈተና የሆነው የታችኛው አመራር ጠያቂ ሆኖ መቅረቡ ነው ብለዋል ባለፈውም በአማራ ክልል አቶ ሽመልስ አብዲሳ በተገኙበት መድረክ በተገኙበት መድረክ የታችኛው አመራር በርካታ ጥያቄዎችን ሲያቀርብ ነበር እንደውም በወቅቱ በታዛቢነት የተገኙት ናቶ መልስ አብዲሳ በዚህ ልክ የክልሉ አመራር በዚህ ልክ የክልሉ አመራር ተንቋል ወይ ቁርጠኛ አመራር እየሰጣቸው አይደለም የሚለው አስተያየቶችን በአቫንቲ ሆቴል ማታ ከስብሰባ መልስ አስተያየት ሰጥተዋል የሚለው መረጃዎች በወቅቱ እኛም ማድረሳችን ታውቃል ና ይሄኛው ልማድ የቀጠለ ነው የሚመስለው የታችኛው አመራር አሁን ጠያቂ ሆኖ ነው የመጣው የመጣው ጉዳዩን ከብልጽግና ከፓርቲ ዘለል አድርገን እንመልከተውም ያሉ ጠያቂዎች አሉ ብለዋል የመረጃ ምንጮቻችን ጉዳዩን ፓርቲ ዘለል አድርገን እንመልከተው የብልጽግና ወይ ደግሞ የአንድ ፓርቲ ጉዳይ ሳይሆን ከዚህ አለፍ ተደርጎ ጉዳዩ መታየት አለበት የሚል ጥያቄዎችን እንዳነሱ ነው እንግዲህ እነዚህ ጥያቄዎች እና እነዚህ አስተያየቶች አጠቃላይ ምላሽ የሚሰጠው በዛሬ ለት ነው የሚሆነው ተብሏል ከዚህ ጋር በተያያዘ እንግዲህ አመራራችን መታገያ አጀንዳዎቹ የብልጽግና መሰረታዊ ሳቢዎች ፕሮግራሞች ናቸው የሚል አስተያየትም እንግዲህ በመነሻ በመወያነት ውስጥ ተካቷል ተነስቷል ተብሏል ይህንን ምክንያት ማድረግ ጉዳዩ ና ሁን የአማራ ህዝብ ያለበትን ጉዳይ ከዚህ ባሻገር እንመልከተው የሚሉ አስተያየቶችንም እና ሌሎችንም የተነሱ ጉዳዮች ጨምሮ በተለይ በዛሬው ብሎ ከሰዓት በኋላ ያለውን በነገዊ የመረጃ ጊዜያችን በስፋት እንመለሳለን ወደ ሱዳን መረጃችን እንቀጥል እንግዲህ ከሱዳን ወደ ኢትዮጵያ አሁንም በየቀኑ ከ መቶ እስከ ሺህ የሚደርሱ ሰዎች በምዕራብ ጎንደር በመተማ በኩል በየቀኑ እየገቡ ነው ብሏል የምዕራብ ጎንደር ዞን አስተዳደር እንግዲህ እነዚህን አጠቃላይ ቁጥር ደምሮ እስካሁን ድረስ የሱዳን ግጭት ከተቀሰቀሰ ወዲ ወደ ኢትዮጵያ በመተማ በኩል ከ25 ሺህ በላይ ሰዎች ወደ ኢትዮጵያ ገብተዋል ከነዚህ ውስጥ ከ3600 በላይ የሚሆኑት ጊዜያዊ የመጠለያ ጣቢያ የሚያስፈልጋቸው ናቸው ተብሏል ይህን ጊዜያዊ የመጠለያ ጣቢያ እዛው ምዕራብ ጎንደር ገንዳ ዋና መተማ ከተማ አካባቢ ለማቋቋም የቦታ ምረጥ አስራ መጠናቀቁንና ይህን ግንባታውን ቁሳቁሶችን ወደ ቦታ የማድረስ ስራ እየተሰራ እንደሆነ ነው የተገለጸው ከዚህ ጋር በተያያዘ እንግዲህ ሱዳን ወደ ኢትዮጵያ ከመጡት ባሻገር ሱዳን ውስጥ የአገር ውስጥ ተፈናቃዮች ቁጥር ከ ሺህ ዘልቋል የሱዳንን ድንበር አቋርጠው ደግሞ የወጡ ሱዳናውያን ጨምሮ የሌሎች ሀገር ዜጎች ደግሞ ከ ሺህ በላይ ደርሷል ተብሏል እንግዲህ ከካርቱም ለኢትዮ ኒውስ የደወሉ ኢትዮጵያን አሁን ችግሩ በተለይ ኢትዮጵያንን በተመለከተ ችግሩ እየሰፋ ነው ብለዋል አሁንም ሰዎች ይገደላሉ አድራሻ የለም ህክምና የለም ያላቸውን እቃ እንኳ ሽጠው ለመምጣት ይህንን ሀላፊነት የሚወስድ ወገን ስለሌለ ንብረት ማንቀሳቀስም የለም ብለዋል ኢትዮጵያን እስካሁን ድረስ ከ ከሀያ አንድ በላይ ኢትዮጵያውያን ተገድለዋል ነው የሚሉት የመረጃ ምንጮቻችን ሱዳንን በተመለከተ ያለው መረጃ ይህንን ነው የሚመስለው እንግዲህ በሌላ የመረጃ ጊዜያችን በተለይ ብልጽግና ስብሰባን በተመለከተ አዳዲስ መረጃዎችን ሁሉ ጨምረን በስፋት የምንመለስ ነው የሚሆነው ለዚህ ጊዜ የነበሩ መረጃዎች እነዚህ ናቸው በሌላ ተመሳሳይ መርሃ ግብር እስከምንገናኝ ሁልጊዜም የዩቱብ ቻናላችን ሰብስክራይብ ማድረግ ለሌሎች በማጋራት አዳዲስ ነቅታዊ መረጃዎችን እንድታገኙ ጋብዛለው ስለነበረን ቆይታ በድጋሚ መልካም ጊዜ